ሰላም ሰላም፣ የአገሬ ልጆች እንዴት ናችሁ? እንዴት አላችሁልኝ? ሁሉ ሰላም፣ ሁሉ መልካም። በያላችሁበት እግዚአብሔር ሰላማችሁን ያብዛ። እኔ ዛሬ በሌላ በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ የማሳያችሁ እኔ ለበርቢኪው የሚሆን ስጋ እንዴት ማሪኔት እንደማደርግና ምን ምን እንደምጠቀም ነው። እዚህ ጋ የምፈልጋቸው ፍሌቨር ያላቸው ስፓይሲዎች አሉኝ። በጣም የሚያምር አሪፍ ስጋ አለኝ። በመጀመሪያ ትንሽ ያበሻ በርበሬ፣ በጣም ትንሽ እርድ፣ ትንሽ ግማሽ ማንኪያ የሚሆን ብላክ ፔፐር፣ ይሄኛው ይሄም ብላክ ፔፐር ነው፣ ግን የተለየ ቴስት አለው። አዲስ ፈጭተን የምናደርገው ደስ የሚል ጣዕም ይሰጣል ለስጋው። ትንሽ ቺሊ ፍሌክስ፣ በጣም ትንሽ ጨው። የምትፈልጉትን ያህል ማድረግ ትችላላችሁ። እኔ ግን በጣም ትንሽ ጨው ነው ያደረግኩት። ከቸፕ እኔ አንድ ሁለት ማንኪያ ጨምሬያለሁ። እናንተ የምትፈልጉትን ያህል መጨመር ትችላላችሁ። ሆት ሶስ ይሄኛውም ሌላ አይነት ፍሌቨር ያለው ሆት ሶስ ነው። ቀጥዬ በርቢኪው ሶስ እጨምራለሁ። ይህም በርቢኪው ሶስ ነው የመጀመሪያው ስላለቀ፣ ከዚህኛው ትንሽ ልጨምር ብዬ አዲሱን እየከፈትኩ ነው።
እንደዚህ አድርገን ሶሱን እናዘጋጃለን። እናንተ ግን በምትፈልጉት የቅመም አይነት መስራት ትችላላችሁ። ዘይት ባይጨመርም ችግር የለውም። እኔ ግን በጣም ትንሽ ዘይት ጨምሬ ያለው በርቢኪው ላይ ሲጠበስ እንዳይጣበቅ በጣም ትንሽ አድርግ ያለው። ብዙ ጊዜ ግን ዘይት አይጨመርም። እንደዚህ በደንብ አድርገን እናቀላቅለዋለን። በደንብ መቀላቀል አለበት። ብዙ ጊዜ በርቢኪው የሚያዘጋጁት ያው ወንዶች ናቸው። እኔ ግን ሶሱን ብቻ ልስራ ብዬ ነው። ስጋውን የምታስቀምጡበት እቃ ብትሸፍኑት ጥሩ ነው። ምክንያቱም ሶሱ እቃ ላይ ከነካ ስለማይለቅ በአሉሚኒየም ፎይል እቃውን ሸፍናችሁ ከዛ ሶሱን ብታደርጉ ይመረጣል። ቀጥለን የሰራነውን ሶስ ስጋውን በብሩሽ እያደረግን እንደዚህ እንቀባለን። እንደዚህ በደንብ ቀብተን እናስቀምጠዋለን። ከዚያ የቀረውን ሶስ ግን በርቢኪው ላይ እየጠበስን ስጋውን ባገላበጥን ቁጥር ሶሱን እየቀባን ስጋውን ማብሰል ነው። እንደዚህ አድርገን እንቀባለን በሁለቱም ሳይድ። እንደዚህ አድርገን በደንብ አዳርሰን እንቀባለን። የዛሬ ቪዲዮዬ ይህንን ይመስላል። በሚቀጥለው ደግሞ ምናልባት ስጋው ሲጠበስ ሰርቼ አሳያለሁ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። በሌላ በአዲስ ቪዲዮ ተመልሰን እስከምንገናኝ
እግዚአብሔር አምላክ ከእናንተ ጋር ይሁን። አስተያየት ኮሜንት ስለምትሰጡ እጅግ አድርጌ አመሰግናለሁ። ይህን ቪዲዮ አይታችሁ ከወደዳችሁት ከጠቀማችሁ ላይክ፣ ሰብስክራይብ ማድረግ አትርሱ። አመሰግናለሁ።